ሰላም ጤና ይስጥልኝ ውድ የፊያ በዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ይሁን በጣም ሰላም ነኝ። በቅድሚያ ለእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁ። እሺ እንግዲህ ዛሬ ይዤላችሁ የቀረብኩት አፕ እንዴት አድርገን ሞባይላችንን ከየተለያየ ቦታ ላይ ብንረሳው ወይም ህጻናት ልጆች ካሉ ባልጋ ስር እንዲሁም ደግሞ በሶፋ ስር እንደዚህ ቢጥሉብን በማጨብጨብ ብቻ እንዴት ማግኘት እንችላለን የሚለውን እሱን አሳያቸዋለሁ ማለት ነው። እሱን እንግዲህ የምናገኘው ያው እንደተለመደው ፕላይ ስቶር ውስጥ ነው ማለት ነው። ምን ብለን እንጽፋለን? ፋንድ ማይ ፎን ብለን ሰርች እናደርጋለን ማለት ነው። እሺ እንግዲህ እዚህ ላይ እንደምታዩት እችኛዋ ክላብ ቱ ፋንድ ማይ ፎን የምትለውን እሷን ጫን እናደርጋለን ማለት ነው። እሺ ኢንስታል እናደርገዋለን፣ ኦፕን እናደርገዋለን። እሺ እዚህ ጋር እንደምታዩት ኮንቲኒው የምትለውን እሷን ጫን እናደርጋለሁ ማለት ነው። ይኸው አለው እያልን እስከ መጨረሻው እንሄዳለን ማለት ነው። አለው ብለን ከጨረስን በኋላ በዚህ መልኩ ይመጣልናል። ለእኛ ይችኛዋ ታስፈልገናለች፣ እሷን ክሊክ እናደርጋለን ማለት ነው። ቀጥታ ክሊክ ካደረግን በኋላ ይቺ ሁለተኛው ያለችዋ ፋንድ ማይ ፎን እሷን ክሊክ እናደርጋለን ማለት ነው። ቀጥታ ክሊክ ካደረግን በኋላ በዚህ መልኩ ይመጣል። አንድ ጊዜ ጫን እናደርጋትና ኦን እናደርገዋለን ማለት ነው። ከዚህ በኋላ ያለውን ነገር የሚፈጠረውን ነገር አብረን እናያለን። እሺ እንግዲህ ጓደኞቼ ኦን እናደርገውና እንደዚህ ሶፋ ላይ አስቀምጠዋለሁ። የሚፈጠረውን ነገር አብረን እናያለን ማለት ነው። አያችሁ፣ ቢረሳም ወይም የሆነ ቦታ ብናደርገው እንደዚህ ይጮኋል ማለት ነው ስልካችን። እንደዚህ ካንስል እናደርግ፣ የሆነ ቦታ ላይ ብንደብቀው በዚህ መልኩ ይጮሃል ማለት ነው። አያችሁት? እንግዲህ ይህን ይመስላል የዛሬ ቪዲዮ። ከወደዳችሁት ላይክ፣ ኮሜንት፣ ሸር እያደረጋችሁ አበረታቱኝ። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። ቻው ቻው።